አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የተከበራችሁ የሂክማ ዩቱብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን ተጭናችሁ ሰብስክራይብ አድርጉ። ግን ቤተሰቦች ላይክ፣ ሸር እንድታደርጉ ሁላችሁንም በትህትና እጠይቃለሁ። ዛሬ የማሳያችሁ የክሬሜላ አሰራር ነው ማለት ነው። የክሬሜላ አሰራር ይዝህን ታስታውሳላችሁ። አንድ ጊዜ ሰርቼ ነበርና ኮሜንት ላይ እባክሽ እንዴት ነው የሰራሽው ዳግም አሳየን የሚል በተከታታይ ብዙ ኮሜንተሮች ናቸው። ዳግም ላሳያችሁ፣ የበፊቱ ግልጽ አልሆነላችሁ፣ ፎርማት ሆነብኝ። ተሰራሁ በኋላ እስኪ እንደገና ላሳያችሁ ማለት ነው። ግን አድርጌዋለሁ። ይሄንን አራት ነው እኔ መስራት የፈለግኩት አራት ነበርና ይሄው አራት ነው የሰራሁት። ምን ምንድን ነው ያደረግሽው? ይሄው ዝግ ካደረግኩ በኋላ ፎርማት ስለሆነ ነው እዚህ አድርገዋለሁ። ምንድን ነው ያደረግኩ መሰላችሁ? መጀመሪያ በዚህ ሁለት በዚህ ብርጭቆ ሁለት ወይንም ደግሞ በዚህ ሃይላንድ ሁለት ለአራቱ ተምኜ አደረግኩ ማለት ነው። ከዛ ወተት ደግሞ ወተት የተፈጨ ወተት ማለት ዱቄቱ ባውደሩ ማለት ነው። በዚህ አንድ አደረግኩኝ። በዚህ አንድ መጀመሪያ ሆን አደረኩ፣ ከዛ ወተት አደረኩ። ወተት አደረኩ በኋላ እንደዚህ መታሁት በደንብ። ተመታሁት በኋላ ከላይ ምን ጨመርኩ? ይሄን ክሬሜላውን ጨመርኩ ማለት ነው። ይሄንን ጨመርኩ። አሁን ግን ውሃው መሞቅ የለበትም፣ በቀዝቃዛ ውሃ ነው የመታሁት። ለምን? ወተቱም እንዳይጓጉል ክሬሜላውም እንዳይጓጉል ማለት ነው። አሁን በደንብ አልመታሁትም። ክሬሜላውን ከጨመርኩ በኋላ በደንብ መታዋለሁ። በደንብ ከመታሁት በኋላ በደንብ ከመታሁት በኋላ አሁን ስቶቬን አበራለሁ ማለት ነው። ስቶቬን አበራለሁ፣ ከዛ በደንብ አማስላለሁ። ይሄው መፍላት ጀምሯል። ኮረፋት ሲሆን ሊፈላ ነው ማለት ነው። እንደዚህ ኮረፋት ሲሆን እየፈላ ነው። ይሄው ፈላ፣ ታያችኋል አይደል? እንዳይገነፍልባችሁ ወደ ላይ ይገነፍላል ወተት ስለሆነ አይደል? ከሁለት ደቂቃ እስከ አምስት ደቂቃ ብቻ ነው እንዲፈላ መፍቀድ ያለብን፣ ከዛ በላይ። ይሄው አሁን እየፈላ ነው። ይሄን ያክል ከፈላ ይበቃዋል፣ እናጥፈዋለን ማለት ነው። አሁን አጠፋው። ይሄ ወደ ላይ መጣ። አሁን አጠፋሁት። ስኳሩን ልስራ ማለት ነው። ስኳር ነው የማደርገው። ውሃው በፊት ስኳር አድርጌበት ስላልተመቸኝ ነው በፊት አድርጌ። ቢስሚላሂ ረህማን ረሂም አፈሰስኩት ስኳሩ። ችግር የለውም። ይሄን ስኳሩን ከክሬሜላው ስር ላደርገው ነው ማለት ነው። አልተመቸኝም። ባንድጄ እያደረግኩ ለዛ ነው። በማንካ ነው እያደረግኩ ያለሁት። ያው እንደሚበቃችሁ ነው። እስኪ አይደለ ሱካር ስለሌለው ክሬሜላው። ቆይ ስጨርስ ይሄው እንደዚህ ሆነ ማለት ነው። ከለሩ ታይቷል አይደል? ከለሩ እንደዚህ ሆነ። ይሄ ከሳህኖቹ ከክሬሜላው ስር የምናደርገው ማለት ነው።
ለራሳችሁ ቤት ሱካር መስራት ትችላላችሁ ማለት ነው። ሱካሩ ሲቀልጥ እንደዚህ ሆነ። መሬት ላይ የፈሰሰውን ስቶፑ ላይ እሱን አትዩት። ያው ነግራችኋለሁ፣ አልተመቸኝም። ባንድጄ ይዤ ነው፣ ካሜራማን የለኝም። ባንድጄ ይዤ ነው የማሳያችሁ እና ለዛ ነው ዞሮ። እናንተ ጽዳትም ያስፈልገዋል ምግብ ሲሰራ። ነገር ግን ያው ሱካር የፈሰሰው አይታችኋል። ይኸው እንደዚህ ጨረስኩኝ ማለት ነው። አሁን ወደ ሳህን እናደርጋለን። ይሄው አሁን ሳህን ላይ ላደርግ ነው። በነገራችን ላይ የፈለግነው ሳህን ላይ ሸክላ ላይ ራሱ ማድረግ እንችላለን። እንደ ያላችሁኝ ትችላላችሁ። ለምሳሌ አሁን እኔ ላደርግ ያልኩት ይሄ የብረት ነው። ብረት ላይ ማድረግ ትችላላችሁ። ግዛዝ ብርጭቆ ሳህን ላይ ማድረግ ትችላላችሁ። ማናቸውም እቃ ላይ ማድረግ ትችላላችሁ ማለት ነው። ይሄው አሁን ሱካሩን ላድርግ። አይ አበዛሁት። ከዛ እንደዚህ ታደርጉታላችሁ፣ እንደዚህ ዳርዳሩ ማለት ነው። ግሏል ሳህኑ፣ የሚገርማችሁ እንዳያቃጥላችሁ ሱካሩን ስታረጉበት ተጠንቀቁ። ይሄ ይግላል፣ ግሏል። ውይ ብስሚላ፣ በጣም ግሏል። የሚገርማችሁ ነገር እንትን ማለት አልቻልኩም፣ ዝም ብዬ ላደርገው። አሁን ሳህን ላይ ላደርግ ነው ማለት ነው። ምንም አልሆነ ላይ ባንድጅ ይዤ ባንድጅ ይሄ በነገራችን ላይ የጓጎለ እንዳይመስላችሁ ኮረፋቱ ነው። እስኪ ላድርገውና ተመልሰን እንገናኝ። ላድርገው። ይሄው በዚህ መልኩ አድርጌ ጨርሻለሁ። አሁን ፍሪጅ አድርገውና ከሁለት ሰዓት ከአንድ ሰዓት በኋላ መልሰን እንገናኛለን። እሺ፣ አሁን ከሁለት ሰዓት በኋላ ፍሪጅ አድርጌ አሁን ይሄው እንደምታዩት ረግቷል። ተመልሻለሁ ማለት ነው። ይሄን ይመስላል ሲቀዘቅስ። አሁን እስኪ አንድ ላሳያችሁ ማለት ነው። ይሄው ይሄን የመሰለ ሆኗል። ሳናል አድርጌው ስኳሩ እዚህ ላይ ብሏል ማለት ነው። እና እንደዚህ አድርጋችሁ ቀለል ባለ እየሰራችሁ መብላት ትችላላችሁ ማለት ነው። እና በጣም ይጥማል። አሰራሩ ይሄን ይመስላል፣ ቀላል ነው። ሁላችሁም ላይክ ሸር ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ ሰብስክራይብ አድርጉ፣ ኮሜንት ጻፉልኝ አስተያየት ካላችሁ። አመሰግናለሁ።